ገግሮች ስር መድኒትን ይዤ እንድነሳ ከዛም ባለፈ ባአንተበራስ እደንቃለ እንደምናአላችሁ የሲኤምቲቪ ተከታታዮች እንደዚሁም በዓለም ዙሪያ ያላችው ወንድሞች እህቶች ከዚህ አገልግሎት ጋር በአንድም ሆነ በሌላ መልኩ ኮኔክትድ የሆናችሁ እንዲሁም በተለያየ አገር ሆናችሁ ከኛ ጋር እያገለገላችሁ ያላችሁ ሁሉ እንኳን ለዚህ የሀንድ ቀን ጾም ጸሎት ጊዜ በሰላም አደረሰን እላቸዋለሁ ይህ ከዛሬ ጀምሮ ለሀንድ ቀን አብረን እየጾምና እየጸለይን ያለ ነው ፕሮግራም በዋነኛነት ርእሳችን የሚሆነው ሪስቶሬሽን ስሩ ብሬክ ስሩ የሚል ነው ማለትም ታድሶ ወይም ማስመለስ መመለስ በጥርመሳ የሚል ርዕስ ይዘን አብረን እንጸልያለን ምን ለማለት ነው እስከዛሬ ተይዞብን ከአቅማችን በላይ ሆኖ ከገደብ ሆኖብን አጥር ሆኖብን ተዘግቶብን የኖረውን ነገር ሰብረን እንድናልፍ የሚያስችለንን የእግዚአብሔርን ጸጋና ምህረት የምንጠይቅበት በዛ ምክንያት ደግሞ እስከዛሬ የጠፉብን ነገሮች የሚመለሱበት የታሰሩብን ነገሮች የሚፈቱበት እግዚአብሔር ተስፋ ገብቶልን እያለ እግዚአብሔር አምላክ ቃል ሰጥቶን እያለ በእኛ ህይወት ሳይታዩ ሳይሆኑ ለረዥም ጊዜ የቆዩ ነገሮች እንዲሆኑ እንዲታዩ የሚያደርግን ጸሎት አብረን የምንጸልይበት ነው ስለዚህ ከዛሬ ጀምሮ ባለው 21 ቀን አብረን እንጸልያለን አብረን የጌታን ስም እንጠራለን እንግዲህ በጌታ ዘንድ የተወደደ ቀን ተብሎ ስም ተሰጥቶታል እንደምታስታውሱት በኢሳይያስ 58 ላይ እግዚአብሔር አምላክ የሚጠላውን ጾም ወይም ጾማቸውን ለምን እንዳልሰማ ጩኸታቸውን ለምን እንዳልሰማ ጾማቸውን ለምን እንዳላየ ከተናገረ በኋላ ቀጥሎ የተናገረው ነገር እንዲህ የሚል ነው ይሄን ታረጋላችሁ ይሄን ታረጋላችሁ ይሄን ታረጋላችሁ ካለ በኋላ ቀጥሎ ጌታ ምን አለ እንዲህ አይነቱን ጾም የተወደደ ትለዋለህን ብሎ ይናገራል እንዲህ አይነቱን ጾም የተወደደ ቀን ትለዋለህን ኢሳያስ 58 ቁጥር አምስት መጨረሻ ላይ በውኑ ይህን ጾም በእግዚአብሔርም ዘንድ የተወደደ ቀን ትለዋለህን ይሄን ጾም ትለዋለህ ይሄንስ በእግዚአብሔር ዘንድ የተወደደ ቀን ትለዋለህን ይላል እግዚአብሔር አምላክ 21 ቀን የተወደዱ ቀኖችንና የጾም ቀኖችን ሰጥቶናል ግን የተወደዱ እንዳይሆኑ እና የጾም ቀኖች እንዳይሆኑ የሚያደርገንን ነገር አስቀድመን ማስወገድ ይኖርብናል በዚህ ወር እግዚአብሔር የሰጠን ቃል እንደምታስታውሱት የአዲስ ወይን ጠጅ ወራችን ነው ብሏል አሮጌውን የምናስወጣበት በዚህ ጾም ጸሎት ደግሞ የመጀመሪያው ቀን እና የሚቀጥሉት ቀናቶች በዋነኛነት ማድረግ ያለብን አሮጌ የሆነውን ነገር ጾማችን ጾም እንዳይሆን የሚያደርገውን ቀናችን ደግሞ የተወደደ እንዳይሆን የሚያደርገውን ነገር ማስወገድ አለብን የተወደደ ቀን ማለት ምን ማለት ነው የተወደደ ቀን ማለት እግዚአብሔር ለህዝቡ የሚያደላበት የህዝቡን ጸሎት የሚሰማበት የህዝቡን ምኞት የሚፈጽምበት እግዚአብሔር ጆሮውን ወደ ጩኸታቸው የሚያዘነብልበት ቀን ነው በቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ ስድስት ላይ ሐዋርያው ጳውሎስ ሲናገር እንደዚህ ይላል ቁጥር ሁለት ላይ በተወደደ ሰዓት ሰማውህ ይላል የተወደደ ሰዓት እግዚአብሔር የሚሰማበት ሰዓት ነው በመዳንህ ቀን ረዳው በመዳንም ቀን ረዳው ይላል የተወደደ ሰዓት የመዳን ቀን ነው የረዴት ቀን ነው ስለዚህ እነዚህ 21 ቀኖች እግዚአብሔር አምላክ የተወደደ ቀን እንዲያደርግልን የረዴት ቀን የምንደመጥበት ቀን ሰማይ እኛን የሚሰማበት እግዚአብሔር እኛን የሚሰማበት እና የእግዚአብሔር ሞገስ በእኛ ላይ የሚፈስበት ቀን እንዲሆን ልባችን በእግዚአብሔር ፊት እናዋርዳለን ነብሳችን በእግዚአብሔር ፊት ዝቅ እናደርጋለን ይህ የተወደደ ከአመቱ ውስጥ የተወደደው እጅግ ውድ የሆነው ቀናችን ነው ምክንያቱም በእግዚአብሔር እንደመሰማት በእግዚአብሔር እንደመደመጥ በእግዚአብሔር እንደመታየት አይነት ውድ ነገር የለም ስለዚህ ይህን ውድ የሆነ ጊዜ አብረን እንደምንዘልቀው እንደምንጨርሰው አምናለሁ የሚረዳንን የእግዚአብሔርን ጸጋ ደግሞ ዛሬ በመጀመሪያው ቀን ከጌታ እንቀበላለን ትንሽ ደቂቃዎች እግዚአብሔርን ቃል አብረን እናያለን ከዛ በፊት ግን አብረን እንጸል እግዚአብሔር አባት ሆይ እንዲህ አይነት የተወደደ ጊዜ ስለሰጠህን እናመሰግንሃለን ቀኖች የአንተ ስጦታዎች ናቸው ልብንም ደግሞ ወደ ቀና መንገድ የምታዘነብል ስለ ስምህም በጽድቅ መንገድ ህዝብህን የምትመራ አንተነህ ስለ ስም ብለ በጽድቅ መንገድ ልትመራን ከፊታችን ያሉ እነዚህ ቀናቶችን ስለሰጠህን አባታችን እግዚአብሔር ሆይ እናመሰግንሃለን ዛሬ በጾም በጸሎት ሆነው ይሄን ቃል የሚሰሙ ይሄን ፕሮግራም የሚከታተሉ ሁሉ እግዚአብሔር አባት ሆይ በእነዚህ ቀናቶች ሁሉ እግዚአብሔር ሆይ ያንተ ጸጋ ያንተ ሞገስ ያንተ ኃይል በሕይወታቸው እንዲበዛ በእውነተኛ መዋረድ ነፍሳቸው እንዲያዋርዱ በእውነተኛ የልብ መሰበር ሆነው ፊትህን እንዲፈልጉ የሚረዳቸውን ጸጋ እንድትልክ ለእኔም እንድታበዛ ለቅዱሳንህም ሁሉ እንድታበዛ አባቶይ በጌታ በኢየሱስ ስም እለምንሃለሁ እግዚአብሔር አባቶይ ባሪያ ዳንኤል ለእስራኤል ለህዝብ ስለገባኸው ተስፋ ሀ 1 ቀን በፊት ሆኖ ራሱን ባዋረደ ጊዜ እንደሰማኸው እግዚአብሔር አባት አጥሩን ሁሉ ሰብረህ ያን ለእስራኤልና ለእሱ ያሰብከውን ለትውልድ ሁሉ ያዘጋጀኸውን መልእክትና በረከት በመላኩ ገብርኤል እጅ እንደላክ በዚህ 21 ቀን ጌታ ሆይ ለቅዱሳንህ የተዘጋ ጌታ ሆይ ሰማይ እንዲከፈትላቸው እግዚአብሔር አባቶ የታጠረ ነገር እንዲለቀቅላቸው ጌታ እግዚአብሔር ይ እንግዳ የሆነ መልእክት ወደ ቤታቸው እንዲመጣ በኢየሱስ ክርስቶስ ስም እንጸልያለን እግዚአብሔር ሆይ በህይወታቸው የተገባ ተስፋ ቃል ሁሉ የሚለቀቅበት ማስተዋልና ጥበብ የሚበዛበት ጥርመሳ የሚያገኙበት ዘራቸው እግዚአብሔር ሆይ ትውልዳቸው ገብቶበት ወደ ማቀው የበረከት ክልል የሚገቡበት እግዚአብሔር አባት ወይ ቤተሰባቸው አይቶት የማቀው ነገር ወደ ማየት የሚደርሱበት ከኋላቸው ለሚመጣው ትውልድ እግዚአብሔር ወይ የሚሆኑበት ፓዮነር የሚሆኑበትን ታላቅ ጸጋ የሚያገኙበት ቀን እንዲሆን በኢየሱስም እጸልያለሁ የጸጋ ሁሉ አምላክ እግዚአብሔር ሆይ በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ እንዳልክ በዚህ የተወደደ ሰዓት የቅዱሳን ጸሎት ሁሉ ወደ ጸባዖትህ እንዲገባ እግዚአብሔር አባት ወይ በኢየሱስ ስም ለምድሪቱም ደግሞ ፈውስ እንዲያመጣ የፈውስ ዝናብ ሆኖ እንዲወርድ የበረከት ዝናብ ሆኖ እንዲወርድ የምህረት ዝናብ ሆኖ እንዲወርድ በጌታ በኢየሱስ ስም እግዚአብሔር ወይ ምድራችን በመከራ ዝናብ ውስጥ ነች በስቃይ ዝናብ ውስጥ ነች በሰቆቋ ዝናብ ውስጥ ነች በረሃብ በቸነፈርና በጦርነት ረሃብ ውስጥ ዝናብ ውስጥ ነችና እግዚአብሔር አባት ወይ በጌታ በኢየሱስ ስም ጸሎታችን ወደ ሰማያት ወደ ማደሪያህ እንዲያርግ እግዚአብሔር ሆይ ምህረትም ሆኖ እንዲወርድ ቸርነትም ሆኖ እንዲወርድ እግዚአብሔር ሆይ ደስታና ሰላም ሆኖ እንዲወርድ በእነዚህ 21 ቀኖች ጌታ ሆይ ወደፊትህ እንመጣለን እግዚአብሔር አባት ወይ ለምድሪቱ የምትራራበት ጊዜ እንዲሆን ለመሪዎች የምትራራበት ጊዜ እንዲሆን ለአብያተ ክርስቲያናት የምትራራበት ጊዜ እንዲሆን ለተቸገሩ ለተራቡ ለተጠሙ ሁሉ ርኅራሄ የሚሆንበት ጊዜ እንዲሆን በጌታ በኢየሱስ ስም እንለምንሃለን ክብር ሁሉ ለአንተ ይሁን የምንነጋገረውን ቃል ባርክልን በጌታ በኢየሱስ ስም አሜን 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 እግዚአብሔር ስሙ የተባረከ ይሁን የሚጾም ሰው ሁሉ ሊዘነጋው የማይገባ እና ሁልጊዜ ከመጾማችን በፊት ደጋግመን ልናነበው የሚገባ የመጽሐፍ ቅዱስ ክፍል ቢኖር ኢሳያስ 58 ነው ኢሳያስ 58 በውስጡ እጅግ አስገራሚ የሆነ ጥበብ እና ተስፋ የታጨቀ ምዕራፍ ነው ስለዚህ ኢሳያስ 58ን ከማንበብ መሰላቸት የለብንም በጣም ትንሽ ናቸው 14 ቁጥሮች ነው ያሉት በውስጡ ግን ከአንድ ቁጥር እስከ 14 ቁጥር ያለው አስገራሚ ነገር ነው ውጤታማ የሆነ ጾም ጸሎት እንዲኖረን ፍሬያማ የሆነ በእግዚአብሔር ፊት ራስን የማዋረድ ጊዜ እንዲኖረን ያን ክፍል በአግባቡ መረዳት በአግባቡ ማሰላሰል እና ተግባራዊ ማድረግ በጣም ያስፈልጋል እግዚአብሔር አምላክ የማይወደውን አይነት ጾም እዛ ላይ ተናግሯል የማይወደውን አይነት ጸሎት እግዚአብሔር ተናግሯል ሰዎች እንደ እንግጫ ማለት እንደ እሳር ፀሐይ መቶት ዘንበል እንደሚል እሳር በጾም በጸሎታቸው ፊታቸው ጠቅሮ ዘንበል ብለው ብዙ በሰው ፊት የሚያሳዝኑ ሆነው እየተመላለሱ እግዚአብሔር ግን እንዲህ አይነቱን ጾም ጾም ትለዋለህ ወይ ሰውስ እኔ የምፈልገው ሰው ራሱን እንደንግጫ ዝቅ እንዲያደረግ ነው ወይ አይደለም ልቡን ዝቅ እንዲያደረግ ነው የምፈልገው ይላል ዩኤል ላይ በተደጋጋሚ እንደተነጋገር ነው ዩኤል ምዕራፍ 2 ቁጥር 12 ላይ ልብሳችሁን ሳይሆን ልባችሁን ቅደዱ ይላል ስለዚህ ወንድሞቼ እና እህቶቼ ይሄ የጾም የጸሎት ጊዜ ማለት ልባችን የምንቀድበት ጊዜ ነው ስለ ቤተሰባችን ስለ ቤተ ክርስቲያናችን ስለ ሀገራችን ስለምንኖርበት ማህበረሰብ ልባችን የምንቀድበት ጊዜ ነው ልባችን ቀደን በእግዚአብሔር ፊት ስንቀመጥ እግዚአብሔር ደግሞ ሰማያቱን ቀዶ ይመጣልናል ይሄን በፍጹም መርሳት የለብንም እግዚአብሔር አምላክ ልቡ ወደተሰበረ በመንፈሱ ትሁት ወደሆነ ሰው ወደዛ ይመለከታል ስለዚህ ወንድሞቼና እህቶቼ ለምንድነው መጾም ያስፈለገን ልባችን እንዲሰበር እና ትሁት ሆነን በእግዚአብሔር ፊት የውስጣችን ፍላጎትና መሻት ማፍሰስ እንድንችል ስለሆነ ልባችንን በጣም ዝቅ ማድረግ ይኖርብናል እና በዚህ ምዕራፍ እግዚአብሔር የማይፈልገውን አይነት ጾም እና ጸሎት ተናግሯል ሁለተኛ ደግሞ እግዚአብሔር የመረጠው አይነት የመረጠው አይነት ጾም ጸሎት ደግሞ ምን አይነት ነው እግዚአብሔር የሚወደው እና የእግዚአብሔር ፌቨር ለህዝቡ የሚበዛበት ሞገስ ለህዝቡ የሚበዛበት አይነት ጾም ነው ትንሽ ባነብላችሁ ደስ ይለኛል ቁጥር ሶስት ላይ ተነስቼ ላንብበው ስለምን ጾምን አንተም አልተመለከትከንም ሰውነታችንስ ስለምን አዋረድን አንተም አላወክም ይላሉ ጾም ልክ ነው ሰውነትን ማዋረጃ መንገድ ነው እኔ ያላንተ ደካማ ነኝ ባዶ ነኝ መብላቴም መጠጣቴም መልበሴም ማጌጤም መደሰቴም የአንተ ፊት ከኔ ከዞረ ጥቅም የለውም ከንቱ ነው ብለን ራሳችን የምናዋርድበት መንገድ ነው እና ሰዎቹ ምን ይላሉ ራሳችን እኮ አዋርደናል ይላሉ እና ለምን አልሰማህንም ለምንስ አልተመለከትክንም ለምንስ መንገድህን አላሳወከንም ጾም እንግዲህ እግዚአብሔር እንዲሰማን መንገዱን እንዲያሳውቀን እንዲመለከተን የሚያደርግ ኃይል ነው ግን ይሄን ካደረጉ በኋላ በራሳቸው መንገድ ጾመው ጸልየው ለምን አላይህንም ለምን አልተመለከትከንም ለምን መንገዳችንንስ አላቀናልንም ወይም ለምን ምሪት አልሰጠህንም ለምን ድምፅህን አላሰማንም ብለው ሰዎች ያጉረመርማሉ ጌታም ሲመልስላቸው ምን ይላል እንደዚህ ይላል እኖ በጸሟችሁ ቀን ፈቃዳችሁን ታደርጋላችሁ ሰራተኞቻችሁን ሁሉ ታስጨንቃላችሁ እኖ ለጥልለ ክርክር ትጾማላችሁ በግፍ ጡጫትማታላችሁ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም እኔ የመረጥኩት ጾም ይህ ነውን ሰውስ ነብሱን የሚያዋርደው እንዲህ ባለ ቀን ነውን በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቀን እና አመድንም በበታቸው ያነጥፍ ዘንድ ነውን በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን እኔስ የመረጥኩት ጾም ይህ አይደለምን ይልና እርሱ የመረጠውን ጾም ይናገራል እግዚአብሔር የመረጠውን ጾም ወገኖች ወገኖቼ በማንኛውም ጊዜ እግዚአብሔር አምላክ ራስ ወዳድ ወይም ሰልፍሽ ሰልፍ ሴንተርድ እንድንሆን ራሳችን ማዕከል ያደረግን ሰዎች እንድንሆን አይፈልግም የደስታ የእግዚአብሔር አብሮነት የበረከት የሞገስ ህይወት ሚስጥሩ ራስ ተኮር አለመሆን ነው ራስን ማዕከል አለማድረግ ነው ታዲያ በጾም በጸሎት ጊዜ ዋናው ነገር ምናደርገው ከዚህ ክፉ በሽታ ራሳችንን ማዋረድና ነፃ መውጣት ነው ይህን ካደረግን እግዚአብሔር ፈጥኖ ይሰማናል ኢብን ስለ ቤተሰባችንን ብንጸልይ ስለ ልጆቻችን ብንጸልይ በዙሪያችን ስላሉት ሰዎች ብንጸልይ እንኳን እግዚአብሔር አደራ እንደሰጠን አይነት አድርገን እንጂ መጸለይ ያለብን በግል የእኛ ስለሆኑ ከሌላው አስበልጠንና አስወድደን መሆን የለበትም እግዚአብሔር ይታዘበናል ስለዚህ ለራሳችንም ቤተሰብ ስንጸልይ እግዚአብሔር በቅርብ የሰጠን አደራ ያለብን እዳ ያለብን እነሱ ስለሆኑ እንጂ መሆን ያለበት የእኔ ስለሆኑ ስለ እኔ ሰው ስጸልይ እያለቀስኩ እያነባው የእኔ ሰው ስለ ሲነካ እየተሰማኝ ሌላው ሰው ሲነካ ሌላው ሰው ሲርበው ሌላ ሰው ሲጠማው ሌላ ሰው ሲቸገር ሌላ ሰው ሲጨቆን ሌላ ሰው ሲያለቅስ የማይሰማኝ ከሆነ ጸሎቴ አይሰማም እግዚአብሔር እንደዚ አይነቱን ሰው አይደሰትበትም ወገኖቼ ስለዚህ እግዚአብሔር ህዚህ ቀጥሎ እንደዚህ ነው እንድትጾሙ የምፈልገው የበደልን እስራት ፍቱ ቀንበርን ስበሩ የተራበውን አብሉ የተጠማውን አጠጡ የተቸገረውን የተጨቆነውን ነፃ አውጡ ብሎ ይመክራቸዋል እንዲህ ካረጋችሁ በኋላ በጾምና በጸሎት ወደ እኔ ብትመጡ ያ ለእናንተ የተወደደ ቀን ይሆናል ያ ለእናንተ የሞገስ ቀን የመደመጥ ቀን የመታየት ቀን የመጎብኘት ቀን ይሆንላችኋል ይላል ስለዚህ ማድረግ ያለብን ሁለት ነገር ነው አንደኛ ከሰዎች ጋር ያለንን ግንኙነት ሁሉ ከልባችን ከውስጣችን ማቅናት አለብን ማቅናት አለብን እሱን ማድረግ አለብን ከባል ጋር ከሚስት ከልጆች ጋ ከጎረቤት ጋር አብሮ ከሚሰራ ሰው ጋ አብሮ ከሚያመልክ ጋ ከመሪ ጋር ከማንኛውም ሰው ጋር ያለን ግንኙነት ቀና ማድረግ ከበታቻችን ካሉት ጋ ከላያችንም ካሉት ጋ ትክክለኛ የሆነ ግንኙነት ሊኖረን ይገባል ያስቀየምነው ነው የበደል ነው የወሰድንበት ሰው ካለ መመለስ ይኖርብናል ገንዘብ ወስደን ያልመለስን እቃ ወስደን ያልመለስን በዛ ነገር ያሰው ሰው ቅሬታ ያደረበት ሰው ካለ ወደ እግዚአብሔር በጾምና በጸሎት ከመምጣታችን በፊት ያን ሰው የወሰድንበትን መመለስ ያስፈልጋል ቃላችን አጥፈንበት ከሆነ ለምሳሌ የዛሬ ወር እሰጥሃለሁ ብዬ አመት ካልሰጠሁት ክሸም ቢሆን መመለስ ይኖርብኛል ምረት ከሰው ስጠብቅ ምንድነው መሆን ያለበት ያ ሰው በትክክል እንዲምረኝ ማድረግ ያስፈልጋል የዛሬ ዓመት አስር ሽብር ወስጀበት ዛሬ አስር ሽብር መልሽ ብሰጠው ደስ አይለውም የዛሬ ዓመት የነበረው አስር ሽብር አሁን ምንም ስላልሆነ ማለት ነው እንደ ምሳሌ ነው የነገርኳችሁ ግን ማንኛውንም የሰዎችን ልብ የያዘ ያሰረ ነገር መፍታት ይኖርብናል ያን ማድረግ ይኖርብናል ሌላው ደግሞ ይሄ ነገቲቡን ወይም አሉታዊውን ነገር ማስወገድ ነው ሁለተኛው እግዚአብሔር ማስወገድ ብቻ ሳይሆን ደግሞ እንድናደርግ ነብስህን ለተራበ ይላል እንድታፈስ ይላል ስለዚህ ነብሳችን ለተራቡት ለተጠሙት ማፍሰስ አለብን የኢኮኖሚ መቆጠቢያ መሆን የለበትም በጾሜ ጊዜ ቁርሴን ተውኩ ምሳይን ተውኩ ምሳይን ቁርሴን ቲብሬኬን ከተውኩኝ የሻይ ጊዜ ማኪያቶ ምናም የምጠጣበትን ጊዜ ከተውኩኝ ያን ደግሞ ሰብሰብ አድርገን ባለፈው አመት ብዙ ወገኖች አድርገዋል ሰብሰብ አድርገን ለተራቡና ለተጠሙ ለተቸገሩ ሰዎች ብናደርግ ለቤተሰቦቻችን በረከት እናስሸጋግራለን ሰማያት ደግሞ ይከፈቱልናል የእግዚአብሔር ጀሮ ያደምጠናል የእግዚአብሔር አይን ያየናል ስለዚህ ከልባችን ሆነን ፌበርን ማለት ሞገስን ከእግዚአብሔር ዘንድ በገንዘብ አንገዛውም በትህትና ግን እንገዛዋለን በየዋሃት መንፈስ እንገዛዋለን ስለዚህ ገንዘባችንም ስንሰጥ ሰጥቻለውና አድርግልኝ በሚል መንፈስ ሳይሆን እኔ ምህረት የሚገባኝ ሰው ነኝ እኔ ከአንተ ዘንድ ቸርነት የሚገባኝ ሰው ነኝ ስለዚህ ለወንድሜ ቸርነት አደርጋለሁ ለእህቴ ቸርነት አደርጋለሁ አንተ ደግሞ ቸርነት አድርግልኝ ማለት ይኖርብናል አሁን በሀገራችን እንደምትሰሙት ብዙ የተፈናቀለ ህዝብ አለ አሁን ደግሞ በጣም አሰቃቂ የሆነ ድርቅ እየሰማን ነው አልሰማንም ነበር እስካሁን ድረስ ይህን ያወጡ ሚዲያዎች እግዚአብሔር ይባርካቸው እንደምትሰሙት በብዙ ሚሊዮን የሚቆጠር እንስሳት ሞተዋል ሰዎችም ወደ መሞት ደርሰዋል እየተባለ ነው በቦረና የሆነውን ነገር ሰምታችኋል እና እኔና እናንተ ለምን ይሄን አናደርግም እኔም እናንተም እዚህም ያለን በተለያየ ዓለም ውስጥ ያላችሁ ቅዱሳን በዚህ አጋጣሚ ነፍሳችን ለተራቡ እንስሳም መሞት የለበትም እንስሳው ማለት ነገ ሰው እንደማለት ነው ከእንስሳቸው ነው የሆነ ነገር የሚያገኙት ያናጡ ሰውም እየሞተ ነው እንደነገሩን ከሆነ አሁን አብዛኛው እንስሳ ሞተው አልቋል በጣም ጥቂቶች ነው ያሉት ለእንስሳ መኖም ቢሆን ለሰዎች ደግሞ አፋጣኝ ምግብ ለህፃናት በተለይ እና ለእናቶች የሚደርስ ነገር እኛ እዚህ ሆነን እናጠናለን በምን መልኩ ልናደርስ እንደምንችል እንዴት ልናደርስ እንደምንችል ከነገ በኋላ ባሉት ቀኖች ማጥናት እንጀምራለን በቅርብ ጊዜ ትግራይ ሄደን አድርገናል አሁን ደግሞ እዛ ማድረግ እንችላለን ያን ስናደርግ ጾም ጸሎታችን በእግዚአብሔር ፊት ትክክለኛ ይሆናል ወገኖቼ ትክክለኛ ይሆናል የግደኛን ቋንቋ ሰው መናገር የለበትም ለመረዳት የግድ ከኛ ብሔር መወለድ የለበትም ሰው ሁሉ በእግዚአብሔር መልክና ምሳሌ ተፈጥሯል ስለዚህ ሰው ለተባለ ኢየሱስ መጥቶ ለሞተለት ኢየሱስ ነፍሱን ለሰጠለት እኔ ቁርሴን ብሰጠው ምንም ማለት አይደለም እኔ ምሳዬን ብሰጠው ምንም ማለት አይደለም ይህን እንደምታደርገው አቃለሁ በዚሁ አጋጣሚ ሲኤምኤም ላይፍ ዶት ኦርግ ውስጥ ግቡና ላቪ ናክሽን ጊቭ የሚል አለ እዛ ጊቭ ውስጥ ስትገቡ የሚል ታገኛላችሁ እዛ ላቪ ውስጥ መስጠት ትችላላችሁ እዚ ሀገር ውስጥ ያላችሁ ደግሞ እንነግራችኋለን እንዴት ማድረግ እንዳለባችሁ ስለዚህ እዚህ ወኪሎችን ልከን ትርጉም ያለው የእኔ ገንዘብ ብቻውን ሄዶ ትርጉም ያለው ስራ ላይ ይችላል በጋር አድርገን ግን ትርጉም ያለው የተወሰኑ ሰዎችን ሁሉን እንኳን መርዳት ባንችል የተወሰኑ ሰዎችን ደስታ ይዘን መሄድ እንችላለን ይሄን ስናደርግ ጾም ጸሎታችን በእግዚአብሔር ፊት ሙሉ ይሆናል ወንድሞችና እህቶች ይሄ ከሆነ በኋላ እግዚአብሔር የገባልንን ተስፋ ይፈጽምልናል በዚህ 21 ቀን ውስጥ በብዙ ጉዳዮቻችን የጤንነት ብሬክ ስሩ የፋይናንስ ብሬክ ስሩ የእግዚአብሔር ቃል መገለጥ እና ማስተዋል ብሬክ ስሩ ተይዞ የነበረ ነገር መለቀቅ የአገልግሎት መለቀቅ የእግዚአብሔርን ቃል ስናጠና አልገባን የሚል ሰዎች መልክ ደስታና ሰላም የራቀን ሰዎች ድሮ በእግዚአብሔር ጸጋና ኃይል ተሞልተን ተቀብተን የነበርን ያ ነገር እንደ ሸሸ እየተሰማን ያለን ሰዎች ያጣነው ነገር ሁሉ የሚመለስበት ጊዜ ነው እናንተ ሄዳችሁ ትሹኛላችሁ በፍጹም ልባችሁ በሻችሁኝ ጊዜ እኔ ምርኳችሁን እመልሳለሁ ወደ ምድራችሁም እመልሳቸዋለሁ ብሎናል ስለዚህ እግዚአብሔር አምላክ ያዘልን የተስፋ ቃል ምድር እንመለሳለን ወደ ጥሪያችን እንመለሳለን እግዚአብሔር ወደ ያዘልን በረከት እንመለሳለን በትንቢት ቃል ወደ ነው በእግዚአብሔር ቃል አንብበን የኔነ ወዳል ነው ነገር ግን እጃችን ላይ ወዳልገባው እግራችን ወዳልረገጠው ነገር እግዚአብሔር አምላክ በነዚህ በፊታችን ባሉት ቀናቶች ያስገባናል ክብር ለስሙ ይሁን ስለዚህ ከዚህ ቀን በኋላ ከ ቀን በኋላ ብዙዎቻችሁ የብሬክስሩ እና የምርኮ መመለስን ምስክርነት ታሰማላችሁ አምናለሁ ጌታ ስሙ ይባረክ እግዚአብሔር ይባርካችሁ አብረን እንጸልያለን ቀሪዎችን ሀያ ቀናቶች ለጌታ አሳልፈን እንሰጣለን እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን አባት ሆይ በጌታ በኢየሱስ ክርስቶስ ስም እንደተናገርክ ልባችን በመቅደድ ነብሳችን በማዋረድ ወገኖቻችን የተራቡትን የተጠሙትን የተቸገሩትን በማሰብ በመከራና በስቃይ ያሉትን እኛ በመከራና በስቃይ እንዳለን ሆነን ስለነሱ በማሰብ ማድረግ የምንችለውን ሁሉ በማድረግ በፊትህ እንመጣለን ደግሞ ያንተ ጸጋና ኃይል ስለሚያግዘን ስምህ ይባረክ ጌታ ሆይ ለዚህ ጽድቅና እውነት ብዙ ወንድሞችና እህቶች ስለሚነሱ ድንቅና ታምራትም ደግሞ ለሀገራችንም ስለሚሆን ለቤታችንም ስለሚሆን ለልጆቻችንም ስለሚሆን አባት ወይ ለቤተ ክርስቲያንም ስለሚሆን እናመሰግንሃለን ቤተ ክርስቲያን ታጥራ ካለችበት አጥር ክልል የሚያወጣት ኃይል ስለሚለቀቅላት ገደብም ደግሞ ስለሚሰበርላት እንደ ታላቅ ጎርፍ ሆና ስለምትወጣ በኢየሱስ ስም እናመሰግንሃለን አባታችን እግዚአብሔር ሆይ ከወሰነን ከገደበን በረከታችን ይዞ አለቅም ካለው የጭቆነ ኃይል ነፃ ስለምታወጣን ስም የተባረከ ይሁን ስለሚፈቱ ቤቶች ነፃ ስለሚወጡ ነፍሳቶች ሁሉ እናመሰግንሃለን እግዚአብሔር ሆይ ክብርና ምስጋና ለታላቁ ስም እንሰጣለን በዚህ ጾም ጆይን ስላደረጉን እጅግ ብዙ ስለሆኑ አላፋት ሰዎች ሁሉ አባቶ ያመሰግንሃለሁ ይህን 21 ቀን የሚረዳቸው ጸጋ በኢየሱስ ክርስቶስ ስም ይለቀቅላቸው መንፈስ ቅዱስ ረዴትንና ኃይልን አብዛለን ስለ ነገር እናመሰግንሃለን በጌታ በኢየሱስ ስም አሜን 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 ጌታ ይባርካችሁ ነገ ደግሞ እንደዚሁ በዚህ ሰዓት አብረን እንገናኛለን አብረን እንጸልያለን እግዚአብሔር በመካከላችን ባለ እምነት ታላቅ ነገር ያደርጋል ደግሞ ጸጋና ኃይል ይበዛልናል ጌታ ይባርካችሁ ግሩ ልራቅ ልረሳ ከእግሮች እስር መድኒትን ይዤ እንድነሳ